እስቲ በመስኮት ወደ ደጅ ተመልከቱ። በአጠገባችሁ መስኮት ከሌለ ደግሞ ስለ ደጁ አስቡ። እርግጠኛ ነኝ ብዙ የተለያዩ ሀቢታቶችን መጠቆም ትችላላችሁ። በተጨማሪም የተለያዩ ፖፑሌሽኖችና ኮሚኒቲዎችንም ማግኘት ትችላላችሁ። ከዚህ እንዳላችሁ እንደሆነ ሀቢታት ማለት አንድ ኦርጋኒዝም የሚኖርበት ቦታ ወይንም ለዛ ኦርጋኒዝም ቤት ማለት ነው። ፖፑሌሽን ደግሞ በአንድ ሀቢታት ውስጥ የሚገኙ የአንድ አይነት ዝርያዎች ቁጥር ነው። ኮሚኒቲ ስንል ደግሞ በአንድ ሀቢታት ውስጥ የሚገኙ ሁሉም ህይወት ያላቸውን ነገሮችን ያካትታል። እስቲ እነዚህን ሁለት ቦታዎችን እናነጻጽር። በግራ በኩል ያለው ምስል ከተማ ውስጥ ያለ ትምህርት ቤት ሲሆን የተወሰኑ የጽድ ዛፎች በፊት ለፊቱ ይገኛሉ። በቀኝ በኩል ያለው ምስል ደግሞ የጽድ ጫካ ፎቶ ነው። አሁን እናንተ የጽድ ዛፍን ፖፑሌሽን ማስላት ካለባችሁ የትኛውን ቦታ ነው የምትመርጡት? እኔ ይሄ ግራኛውን ነው የምመርጠው፣ ምክንያቱም እዚህ ጋር ያሉትን ዛፎች መቁጠር በጣም ቀላል ነው። ሄጄ ብቻ እዚህ ጋር ያሉትን ቆጥሬ መጻፍ ነው። ግን ጫካ ውስጥ ያሉትን የጽድ ዛፍ ፖፑሌሽን ለማስላት በጣም ከባድ ነው አይደለም እንዴ? በተመሳሳይ ሁኔታ ጽድ ዛፍ ውስጥ የሚኖሩ የአንድ ዝርያ ወፎች መቁጠር በዚህ ትምህርት ቤት ውስጥ በጣም ሲቀል፣ በዚህ ጫካ ውስጥ ደግሞ በጣም ይከብዳል። ታዲያ ባዮሎጂስቶች የተለያዩ ዝርያዎችን ፖፑሌሽን እንዴት ነው ማስላት የሚችሉት? በዚህ ቪዲዮ ላይ የተወሰኑ ሳይንሳዊ የሆኑ ሀቢታቶችን ፖፑሌሽኖችን ማጥናት የሚቻሉበትን ዘዴዎች እንመለከታለን። ባዮሎጂስቶች በዋነኝነት የሚጠቀሙት የፖፑሌሽን አቆጣጠር ዘዴ ሳምፕሊንግ ይባላል። ሳምፕል በአማርኛ ናሙና መውሰድ ማለት ነው። የሳምፕሊንግ ጥሩ ምሳሌ የሚሆነው እስቲ እናንተ የእህል ገበያ ሄዳችሁ ታውቃላችሁ? ልብ ብላችሁ እንደሆነ ብዙ ጊዜ እህል የሚገዙ ሰዎች ማዳበሪያውን ከመግዛታቸው በፊት መጀመሪያ እጃቸውን ወደ ማዳበሪያው ሲሰዱና በእጃቸው እህሉን ዘግነው ያወጣሉ። ከዛ ይመለከቱታል እንደዚህ። ከተመለከቱ በኋላ አሃ ይሄ ማዳበሪያ ውስጥ ያለው እህል አብዛኛው ይሄንን ነው የሚመስለው እና ቆንጆ ከሆነ ይገዙታል፣ ቆንጆ ካልሆነ ደግሞ ትተው ሌላ ፈልገው ጥሩን ይገዛሉ። ይሄ ሰው ያደረገው ሳምፕል ወይም ናሙና ነው የወሰደው። እጃቸውን ከተው ባወጡበት ጊዜ ያቺ ያወጧት ክፍል ወይንም ናሙና ወይንም ሳምፕል ትባላለች። ምክንያቱም የማዳበሪያ ውስጥ ያለውን እህል ምሳሌ ነው የሚያሳየው አይደለ? አብዛኛው እህል ይሄንን ነው የሚመስለው ነው የሚለን። ስለዚህ ያ ሳምፕል ይባላል። ባዮሎጂስቶችም አንድ ሀቢታትን ሳምፕል በማድረግ ፖፑሌሽንም መቁጠር ይችላሉ። ለምሳሌ እዚህ ጋር የምታዩት ጫካ ውስጥ ያለውን የጽድ ብዛት መቆጠር ከተፈለገ ወይም ፖፑሌሽናቸው መቆጠር ከተፈለገ እነዚህ ሳይንቲስቶች ሳምፕል ቦታዎች ይወስዳሉ ማለት ነው። እነዚህ ሳምፕል ቦታዎች በስፋት አንድ አይነት መሆን አለባቸው። ከዛ በእነዚህ ቦታዎች ውስጥ ያሉት ዛፎች ይቆጠራሉ። እናም ባዮሎጂስቶቹ በሳምፕል ቦታ ውስጥ ባለው የጥድ ዛፍ ቁጥር በመጠቀምና በማባዛት በመላው ጫካ ውስጥ ያለውን የጥድ ዛፍ ቁጥር በቅርቡ መገመት ይችላሉ። የትናንሽ እጽዋትን ብዛት ወይም ፖፑሌሽን እና ስርጭት ወይም ዲስትሪቢዩሽንን ለማጥናት በጣም ጠቃሚ የሆነው የሳምፕሊንግ ዘዴ አይነት ኳድራት ይባላል። እዚህ ጋር የምታዩት ምስል ኳድራት ይባላል። ኳድራት አራት ማዕዘን የሆነ የሳምፕሊንግ መሳሪያ ሲሆን የጎኖቹ መጠን ደግሞ እንደሚቆጠረው እጽዋት አይነት ትልቅም ሊሆን ይችላል እስከ 1 ሜትር ወይንም በጣም ትንሽ ሊሆን ይችላል እስከ 0.25 ሜትር ወይንም እስከ 25 ሴንቲሜትር።
ኳድራት ከብዙ አይነት ቁሳቁሶች ሊሰራ ይችላል። እዚህ ጋር መታየት ከእንጨት የተሰራ ነው። ከብረትም ሊሰራ ይችላል፣ ከፕላስቲክም ሊሰራ ይችላል። እና የኳድራንት ዋና ስራው በአንድ ሀቢታት ውስጥ ያሉትን የእጽዋት ኮሚኒቲዎች ወይንም ውስን የሆኑ የእጽዋት ዝርያዎችን የመጠናዊ መረጃ መስጠት ነው። ማለትም ብዛት እና ምን ያህል እንደተሰራጨም ይነግረናል። እስቲ አንድ ምሳሌ እንመልከት። እዚህ ጋር የምታዩት ሜዳ ቁመቱ 10 ሜትር ሲሆን ስፋቱ ደግሞ 6 ሜትር ነው። በዚህ ሜዳ ላይ ያሉትን እነዚህ ነጭ የዴዚ አበባ ፖፑሌሽን መታወቅ ከተፈለገ ኳድራንት ሳምፕሊንግን በመጠቀም መገመት ይቻላል። ለዚህ ምሳሌ 1 ሜትር ጎን በአንድ ሜትር ጎን ያለውን 4 ማዕዘን ኳድራንት ነው የምንጠቀመው። ስለዚህ የዚህ ኳድራንት ኤሪያው ስንት ይሆናል ማለት ነው? ስናባዛው 1 ሜትር ስኩዌርድ ወይንም 1 ካሬ ሜትር። የሜዳውን ኤሪያ ደግሞ እናስላ። 10 ሲባዛ 6 ነው አይደለ? ስንት ይመጣል? 60 ካሬ ሜትር ወይንም 60 ሜትር ስኩዌር። ምን ማለት ነው? በዚህ ሜዳ ውስጥ 60 ሜትር ስኩዌሮች አሉ፣ ወይንም 60 እንደዚህ አይነት ኳድራንት ማስገባት እንችላለን፣ አጠገብ ላጠገብ ማለት ነው። እስቲ እንከፋፍለው። በሜትር በሜትር ወይም በሜትር ስኩዌር በሜትር ስኩዌር ስንከፋፍለው ይሄንን ይመስላል። ታዲያ እያንዳንዱ ቦታ ላይ ኳድራንት አስቀምጠን ውስጡ ያለውን አበባ አንቆጥርም። በጣም ብዙ ጊዜ ይፈጅብናል አይደለ? ዋናው ሀሳብ የሳምፕሊንግ ዋናው ሀሳብ የተወሰነ ቦታ ብቻ አይቶ ቆጥሮ ከዛ በመላው ሀቢታት ውስጥ ያለውን የአንድ ዝርያ ፖፑሌሽን መገመት መቻል ነው። ስለዚህ በዚህ ምሳሌያችን ውስጥ የተወሰኑትን ኳድራንቶች ብቻ ነው የምንቆጥረው። የትኞቹን ነው ታዲያ የምንቆጥረው ልትሉ ትችላላችሁ። ለመምረጥ እጣ መጠቀም ይኖርባችኋል። ያም ያስፈለገበት ምክንያት የሚመረጡት ኳድራንቶች ምንም አይነት ስርዓት እንዳይኖረው ስለተፈለገ ነው፣ ወይንም ራንደም እንዲሆን ስለተፈለገ ነው። ራንደም በሚሆን ጊዜ ነው የምናገኘው መጠናዊ መረጃ ትክክለኛ የሚሆነው። እሺ፣ ስለዚህ በጣም የምንመርጠዋለን። ስንት ነው የምንመርጠው? አብዛኛውን ጊዜ የሀቢታቱን ሙሉ ኤሪያ 10% የሚሆነው ብቻ ነው የሚቆጠረው። ስለዚህ ኤሪያችን እዚህ 60 ሜትር ስኩዌርድ ነው። የ60 ሜትር ስኩዌር 10% 6 ነው። ስለዚህ 6 ኳድራቶች ነው የምንመርጠው። አሁን እዚህ ለዚህ ምሳሌያችን ዝም ብዬ 6 እነዚህን 6 መርጫለሁ ለመቁጠር። ከዚህ በኋላ በእነዚህ 6 ኳድራንት ውስጥ ያሉትን የነጭ ዴዚ አበባ ዝርያ መቁጠር ነው የሚቀረው። ያንንም ለማድረግ ይሄ የያዝነውን ኳድራንት እነዚህ ቦታዎች ላይ በመውሰድ ተራ በተራ የተመረጡት ኤሪያዎች ይቆጠራሉ ማለት ነው። የቆጠርኩትም ይሄንን ይመስላል። እንደምታዩት የዴዚ አበባ ስርጭት እኩል አይደለም አይደለ? አንዳንድ ኳድራንቶች ብዙ አበባ ሲኖራቸው፣ አንዳንዶቹ ምንም የላቸውም፣ አንዳንዶቹ ደግሞ ትንሽ ነው ያላቸው። ስለዚህ የሚቀጥለው ሂደት ደግሞ በአንድ ስኩዌር ሜትር ውስጥ ያለውን የዴዚ የአበባ ቁጥር አማካይ ማወቅ ነው፣ ወይንም አቨሬጅ ወይንም ሚን ማለት ነው። ስለዚህ ይሄንን እንደምረዋለን፣ ድምሩ 47 ይመጣል። እና አቨሬጁን ለማወቅ ደግሞ በሳምፕል ቁጥሩ ማካፈል ይኖርብናል። ማለትም በ6 እናካፍለዋለን፣ 7.8 ይሰጠናል። ስለዚህ በዚህ ሀቢታት ውስጥ በአንድ ሜትር ስኩዌር ውስጥ በአማካይ 7.8 የዴዚ አበባ ዝርያ ይገኛል ማለት ነው። በሙሉ ሀቢታት ውስጥ ያለውን የአበባ ቁጥር ለመገመት ደግሞ እቺን በአንድ ስኩዌር ሜትር ውስጥ ያለውን በሙሉ
የሃቢታቱ ኤሪያ እናባዛለን ወይንም በ60 እናባዛለን ስለዚህ 7.8 ጊዜ 60 468 ነው እና በዚህ ሃቢታት ላይ ወደ 468 የሚጠጉ የዴዚ አበባ ይገኙበታል ማለት ነው በማጠቃለል በአንድ ሃቢታት ውስጥ ያለውን የአንድ ዝርያ population ለማወቅ quadrant sampling በምንጠቀምበት ጊዜ እነዚህን 3 ሂደቶች መከተል አለብን መጀመሪያ በአንድ ኳድራት ውስጥ ያሉትን የዛይድ ወይም የሚፈለገውን ዝርያ መቆጠር ይኖርበታል የሚመረጡት የሳምፕል ኤሪያዎች ራንደም መሆን አለባቸው ማለትም ስራት በሌለው በእጣ ነው መመረጥ ያለበት በምን ቁጥርበት ጊዜ ደግሞ እያንዳንዱ የተመረጠው ሳምፕል ኤሪያ ኳድራንቱን እየወሰድን መቁጠር ይኖርብናል በመጨረሻም በአንድ ዩኒት ኤሪያ ውስጥ ያለውን አማካይ የዛጽዋት ቁጥርን ማስላት ይኖርብናል